ባጭሩ ተመልክተን ምንቋጫውን ጉዳይ እናንሳ አንድ አስር ደቂቃ ወስደን የምናነሳውን አንዳንድ ድል አጠራ ጠር ያለ ከዙ ብዙ አይርቅም የሶማሊያው ፕሬዚደንት እንግዲህ ከኢትዮጵያ የባህር በር ጉዳይን ካነሳችሁ በኋላ በጣም ተቀዝባዥ ሆነዋል በጣም በርካታ ሀገራት ጋር እየረገጡ ነው ከሰሞኑም እንደዚሁ የአትሚስ ወታደር አዋጭ ወደ ሆኑ ሀገራት ተጉዘዋል ብዙን የምታዋጣው ኢትዮጵያኖች ወደ ኢትዮጵያ ለመምጣት እስካሁን አልደፈሩም ቱርክም የነበረው ድርድር ብዙ እንዲቀጥል ፍላጎት ያላቸው አይመስልም ሌሎች ሀገራት ጋር ግን እየተጓዙ ነው ሲሄዱ መቼስ የሚያነሱት ጉዳይ የሶማሊያ የራሳቸው ጉዳይ ብቻ ነው ተብሎ አይታሰብም መቼስ በተደጋጋሚ እንደተመለከት ነው የኢትዮጵያ ስም ነው በሶማሌው ፕሬዚደንት ብዞ ሁሉ ቀድሞ ከሀገራት መሪዎች ጋር ሲነጋገሩ የሚነሳው ኢትዮጵያ ሉዓላይነታችንን ጣሰች ግዛታችን ወረረች የሚል ሀሳብ ተደጋግሞ ይነሳል ወደ ቡሩንዲ ዩጋንዳ ጅቡቲ አቅንተዋል ፕሬዚዳንት ሐሰን ሼክ መሐመድ አንዋር ሀሰን ቲንክ ሐሰን ሼክ መሐሙድ ዞሮ የጨርሱ አልመስለኝ ፕሬዚዳንት ዘመናቸው አበቃ ሀገሮቹን በስርዓቱ ዞሮ ሳይጨርሱ መች እንደሚጨርሱም አልነቅ የውል ስንታዩ የማይቀር እውነት አታስቀረውም ይባላል ዴስቲንድ ትሩዝ ነው የማይቀር እውነት ነው የማይቀር እውነት አይቀርም አሜሪካንም ራሽያንም ጅቡቲንም ዩጋንዳንም ማስገባ አይቀርም ከዚም የኢትዮጵያ ጥያቄ ከተጨባጭ ስጋት የሚመነጭ እንደሆነ ይታወቅ የማይቀር እውነት ስለሆነ ሐሰን ሻህ ማሙድ ዞሮ ይጨርሱ ሁለተኛ ሐሰን ሻህ ማሙድ ማለት የተለያየ ሀገር ለመዞር እየሞከሩ እንደዚህ እየተሽከረከሩ አልሸባብ የሶማሊያ የቅርብ መንግስት ለመሆን ትንሽ ነው ዳር ይቀሩ ቬላ ሶማሊያን መጠበቅ አስቸዋል ሐሰን ሸህ ማሙድ አስተዳድራቸኋለሁ ግዛቴ ናቸው እኔን ምመራቸው የሚሏቸውን ራስ ገዛ አስተዳደሮች ጠንካራ ስትሮንግ ሆልድ አላቸው ኢንክሉዲንግ ፖንትላንድ አልሸባብ የማይደርስበት በስርዓቱ የሚመክቱ ስትሮንግ ሆልድ አላቸው እያንዳንዱ ራስ ገዛ አስተዳደሮች የሶማሊያ ራስ ገዛ አስተዳደር ስትሮንግ ሆልዱ የት ነው ቬላ ሶማሊያ ያውም ከሱ ቁጥጥር ውጭ እንግዲህ አሰን አንደኛው በጣም ማጤን የከበዳቸው አይናቸው የታወረው እዚህ ነው አይናቸው እስኪበራ እንጠብቃለን ሁለተኛ የሶማሊያ ማዕከላዊ ጦር ማደራጀት አቅቷቸው አንደኛ የታማኝነት ጥያቄ የሚነሳበት እንደሆነ ይታወቃል ሁለተኛ የጦር ኤክስፒሪንስ ምንም አይነት መንገድ እንደሌለው ይታወቃል የት እሳቸው ይዞራሉ ሶስተኛ ሶማሊያ ውስጥ የትኛውም የሚንቀሳቀስ የአግሬሲቭ የሚሆን መንግስት ፕሬር ለመፍጠር የሚሞክር መንግስታት ሲመጡ ከጀርባቸው አንዳንድ ሀገር አለ ይባላል የሐሰን ሸህ ማሙድ ከጀርባ ያለው የሚተማመኑት ግብጽ ነው አልሸባብ ኬንያን ውጋንዳን ሶማሊያን አምሷል ቀጠናውን አምሰዋል ሂስትሪ ነው ግብፅን አያምስም ለምን መሰለ አልሸባብን ያመረተው አልሸባብን የሚያስተዳድረው ግብፅ ነው እሱ ምንም የሚበጣበት ነገር የለም ናው ሐሰን ሻይ ማሙድ አሁን አልሸባብን ከሚያመርት አገር ጋር ነው ፍቅር የወደጉት ና እሱ መቼ እንደሚቆም እናያለን ሁለተኛ አይሚን አንዳንዱን ነገር መለስ ቀለስ ብሎ ማሰብ በጣም ጠቃሚ ነው አስባለሁ ወደኋላ ወደፊት እያረጉ ማሰብ በጣም አሪፍ ነው ስለማስብ ነው ሶማሊያ ሶማሊያ ውስጥ የምንወደውን የማንወደውን ስራ እንሰራለን ባይዞ ምክንያቱም ቀጠናው አካባቢው ከታመሰ የመጀመሪያው ገፈት ቀማሽኛ ነው ቀጠናው ከተስተካከለ አንደኛው ተጠቃሚ ነው ከሩቅ አገር በጣም ሩቅ የሆኑ ሀገራት መንግስታት መጥተው የሶማሊያን ስትራክቸር ስቴት ስትራክቸር ለመስራት እየሞከሩ እኛ እጃችን አጣጥፈን አንቀመጥም እሱ በደብ መታሰብ መታመን አለበት አምናለሁ። የእኛም ነገር እዛው ጋር እንደሆነ በደንብ ይታወቃል ብዬ ስለማስብነው ይወለ ሶማሊያ የሶማሊያ አስተዳደር ሐሰን ሸህ ማሙድ በጣም ብዙ የቤት ስራ ይዞብን እየመጡ ነው እጃችን እያጣጠፍን አደለም ሁሉን ነገር በጥንቃቄ እያየን ነው ብዬ አምናለሁ ስለዚህ ሶማሊያ አካባቢ የሚፈጠር የአልሸባብ ስጋት ለሶማሊያ ብቻ አይደለም ጉዳዩ ሶማሊያ ለማረጋጋት ብቻ አይደለም ስለምንገደድም ነው ለዚህ ነው ቀጠናውን የማረጋጋት ግዴታም እኛ እጅ ላይ ነው ወደቀው ብዬ አስባለሁ ስለዚህ እነዚህን ሁሉ ለማድረግ ግን እነዚህን ሁሉ ለመንቀሳቀስ ሶማሊያን ጨምሮ ቀጠናው ላይ ያሉ አንዳንድ ሀገራት ጨምሮ አብዛኞቹ የሚተዳደሩት አብዛኞቹ የሚመሩት በሌላ ሶስተኛ ወገን እንደሆነ ይታወቃል እኛ ደግሞ ቀኝ ገዢዎቻቸው ወይ ከኋላ ረን የሚያደረጓቸው መንግስታት እዛ ሄደን ፋይላቸውን አውጥተን እየተነጋገርን ያለ ነው ሶ ሀያላኑ ጋር የኢትዮጵያ የዲፕሎማሲ መንገድ በጣም ስትሮንግ ነው ለዚህ ነው እሱን በስርአቱ እየሰራ ነው ብየማም ለዚህ ነው ጠቅላይ ምስር አብይ አህመድ የዲፕሎማሲ ስራቸውን የሚጀምሩትም የሚጨርሱትም ቤተ መንግስት በጣም አመሰግናለሁ በቀጣይም ተከታታዩ ይህ እናደርግበታለን ሁለት ደቂቃ ብዙ ነገር ማለት ይቻላል ግን ፕሬዚዳንቱ ፕሬዝዳንቱ በአፍሪክ ነው በሰላም አስከባሪ አዋጭ ሀገራት ያደረጉት ጉዞ ካተረፉበት ይልቅ የከሰሩበት ነው ብሎ መናገር የሚቻል ይመስለኛል በሀገር ውስጥ መረጋጋት የለም መንግስታቸውን መረጋጋት ተስኖታል ትላንትና ራሱ ጠቅላይ ሚኒስትር አብዲ እንደገና ካቢኔውን ሲያዋቅሩና አዲስ ተሿሚዎችን ሲያመጡ ነው የነበረው ትላንት አዲስ ካቢኔ አዋቅረዋል ፕሬዚዳንቱ በውጭ ሀገር ጉዞ ላይ ናቸው በጉዟቸው መጀመሪያ የሄዱት ዩጋንዳ ነው ከዛ በኋላ እንዳልከው ብሩንዲም ወደ ጅቡቲም ጉዞ አድርጓል ዛሬ ደግሞ ካልተሰጥኩኝ ኬንያ የሚሄዳሉ መስለኝ ና በውይይታቸው በሙሉ ለምሳሌ የዩጋንዳው ፕሬዚዳንት ዮሪ ሙሴቪኒ ከውይይታቸው በኋላ ኒው ታይምስ ጋዜጣ የዩጋንዳው ያወጣው ነገር ምንድን ነው በውይይታቸው ላይ ፕሬዚዳንት ሙሴቪኒ የጠየቁት ጥያቄ ምንድን ነው ኢትዮጵያ የሌለችበት ቀጣዩ ተልኮ ውጤታማ ይሆናል ብለው ያስባሉ ወይ ብለው ፕሬዚዳንት ሀሰን ሼክ እንደጠየቋቸው ጋዜጣው ዘግቧል ከዛ በተጨማሪም ባለፈው ሳምንት በ በአዲስ አበባ በተካሄደው የአፍሪካ የመከላከያ ሚኒስትሮች ጉባኤ ላይ የቀጣዩ የሶማሊያ ሰላም ማስከበር ተልኮን በተመለከተ ሰፊ ውይይት ተደርጓል እና ከውይይቱ ተሳታፊዎች መካከል አንደኛው የቀድሞ የአትሚስ የቡሩንዲው ጀኔራል ጀኔራል ናዲያ ነበሩና እሳቸው ያነሱት ታሰባል ኢትዮጵያ በቀጣዩ የሰላም ማስከበር ተልኮ ውስጥ መሳተፍ ብቻ ሳይሆን የመሪነት ሚና ሊኖራት ይገባል ብለው ለኢትዮጵያ ዜና አገልግሎትም ለኢቢሲም ለሌሎች ትልቅ መገናኛ ብዙሀንም ጠቁመዋል። ለምን ሰውየው የአትሚስ ሰላም አስከባሪ ኮማንደር ነበሩ የኢትዮጵያ ወታደሮችን ብቃት አቅምና ችሎታ ያውቃሉ ኢትዮጵያ በሚቀጥለው የሶማሌ ሰላም ማስከበር ተልኮ ውስጥ መሳተፍ ብቻ ሳይሆን የመሪነት ሚኗዋን ካልያዘች የሰላም ማስከበር ተልኮ ውጤታማ አይሆንም ሚል ነገር አላቸው አሁንም መሬት ላይ የኢትዮጵያ መከላከያ ሰራዊት ብዙ ስራዎችን እየሰራ ነው ሶማሊያ ውስጥ ሰፊ ቦታዎች ላይ እንዳለ ይታወቃል በዚህ ሳምንት እንኳን የአትሚስ አካል የሆነው የኢትዮጵያ ሰላም አስከባሪ በድርቅ ለተጎዱ በጎርፍ ለተጎዱ በርካታ የሶማሊያ ዜጎች የተለያዩ ድጋፎችን ሲያደርግ ነበረ በሶማሊያ ብሔራዊ ፈተና ባለፈው ሳምንት ነበር ሲካሄድ የነበረው እና እሱን ፈተናዎችን የማጓጓዝ ስራ ሲሰራ የነበረው የኢትዮጵያ መከላከያ ሰራዊት ነው የአትሚስ ምንድነው ሚሊታሪ ቺፍ ብርጋ ጀነራል ክንዱ ገዙም ከሰሞኑ የተለያዩ ወታደራዊ ስልጠና ለጨረሱ የአፍሪካ የአትሚስ አባላት ምን ሲያስመርቁ ነበር ይህንን ሁሉ ያነሳውልህ ምንድን ነው ፕሬዚዳንቱ ውጪ ዙረቱ ላይ ነው ያሉት መሬት ላይ ባለው ሁኔታ ግን አልሸባብ በከፍተኛ ሁኔታ እየተስፋፋ ነው በጣም የሚያስቀው ከሁለት ቀን በፊት የጣሊያን መንግስት የረዳውን ሄሊኮፕተር አልሸባብ እጅ እንደወደቀ ተሰምቷል እና እውነትም ፕሬዚዳንቱ አላማቸው ኢትዮጵያ ካልወጣች እያሉ ያሉት አላማቸው ቪላ ሶማሊያን ለአልሸባብ ማስረከብ ይመስላል እና አሁንም ያደረጉት ጉዞ ብዙ ውጤታማ ያደረጋቸው አይመስልም ኬንያም ቢሄዱ ምንም የሚያመጡት ነገር ይኖራሉ አላስብም ምናልባት በተለያዩ ማህበራዊ መገናኛ ብዙን ላይ የጅቡቲውን ፕሬዚዳንት ኦማር ጊሌ ሌሎቹ ሀገራት እንደሚሄዱ ሁሉ ፕሬዚዳንቱ ወደ አዲስ አበባ ሄደው ከኢትዮጵያ ከጠቅላይ ሚኒስትር አብይ ጋር ተነጋግረው ችግሮችን ቢፈቱ የሚል ሪኮመንዴሽኖችን እንደሰጧቸው አንብቤ ያለው ነገር ግን ፕሬዚዳንቱ ከጀርባቸው ሌላ ኃይል ስላለ ግብጽ የሚባል ሌላ ፍላጎት ያለው ኃይል ስላለ ይህንን የሰላም የንግግር የውይይት አማራጭ ይወስዳሉ እያለስ በጣም አመሰግናለሁ ስጢፋኖስ ማኗር የተወልዳቸው የአዲሱ ዋልታ ቤተሰቦች ከአዲስ ዋልታ ቴሌቪዥን ሬዲዮ ና ዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬ ማክሰኞ ሀሳብ ላይ መራህ ግብራችን እዚ ላይ ይቋጫል ስለ ጊዜ እናመሰግናለን ስጢፋኖስ አብራ ስንታየ አባተና አኗር አብራር አብረናችሁ ቆይታ አድርገናል ጤና ይስጥል I say good game.